ገበያውን በማረጋጋት የኑሮ ውድነትን ለመከላከል ጥረት እያደረገ መሆኑን የጎንደር ከተማ አስተዳደር ህብረት ስራ ማህበራት ማደራጃ ተጠሪ ጽህፈት ቤት ገለጸ። ህብረት ስራ ማህበራት ገበያ የማረጋጋት ሚናቸውን በአግባቡ መወጣት እንዲችሉ በየደረጃው ያሉ የመንግስት ተቋማት ተዘዋዋሪ ብድር በመመደብ የገንዘብ አቅማቸውን ሊያጠናክሩ እንደሚገባ የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን አስታውቋል። ተጨማሪውን ከበቀለ ተሾመ እንከታተል። በአማራ ክልል ከ29,000 በላይ መሰረታዊ ህብረት ስራ ማህበራት ይገኛሉ። እነዚህ ማህበራትም ከ6.3 ሚሊዮን በላይ አባላት እንዳሏቸው መረጃዎች ያሳያሉ። ማህበራቱ የኑሮ ውድነትን ማረጋጋትን ጨምሮ ሌሎች ስራዎችን ለመስራት ከ14 ቢሊዮን ብር በላይ ካፒታል ያንቀሳቅሳሉ። በጎንደር ከተማ አስተዳደርም አንድ ሸማች ዩኒየንና ወደ 30 የሚሆኑ ሁለገብና ሸማች ህብረት ስራ ማህበራት መኖራቸውን የከተማ አስተዳደሩ ህብረት ስራ ማህበራት ማደራጃ ተጠሪ ጽህፈት ቤት መረጃ ያሳያል። እነዚህ ማህበራት የኑሮ ውድነትን ለመቀነስ የተለያዩ የግብርናና የኢንዱስትሪ ምርቶችን ለሸማ ተጫዋቾች ቀጥታ በማቅረብ ላይ መሆናቸውን የጎንደር ከተማ አስተዳደር ህብረት ስራ ማህበራት ማደራጃ ተጠሪ ጽህፈት ቤት ኃላፊ አቶ ሲሳይ አዳነ ገልጸዋል። ሸማች ህብረት ስራ ማህበራትን በመጠቀም የሐሙስ ገበያ በሚል ከጎንደር ከተማ ንግድ መምሪያ ጋር በመቀናጀት የሐሙስ ገበያ ሐሙስ ቀን ሸማች ህብረት ስራ ማህበራት ጎዳና ላይ ምርቶቻቸውን ይዘው በመውጣት ለአባላቶቻቸውና ለአካባቢው ህብረተሰብ የማሰራጨት የማከፋፈል እና ገበያውን የማረጋጋት ስራ ስንሰራ ቆይተናል። ቀጣይም መሰረታዊ ህብረት ስራ ማህበራት ምርቶቻቸውን በተደራጀ መልኩ ለሸማቾች ለማቅረብና ለማስተዋወቅ የንግድ ባዛርና አውደ ርዕይ ለማዘጋጀት ታስቧል ያሉት ኃላፊው የማህበራቱን የገቢ አቅም ለማጎልበት በቂ የተዘዋዋሪ ብድር እንዲፈቀድላቸው ጠይቀዋል። አሁን ደግሞ ሰሞኑን ከሰኔ 11 እስከ 18 የሚቆይ የኤግዚቢሽንና ባዛር ተዘጋጅቷል ጎንደር ከተማ ላይ። እዚህ ላይ አምራቹንና ሸማቹን የማገናኘት ስራ ለመስራት ታስቦ ይሄ ቅድመ ዝግጅቱ ተጠናቆ አሁን ወደ ተግባር ይገባል። አሁን የገጠመን ችግር ዋናው የካፒታል ችግር ስለሆነ ይህም በመፍታት በኩል እንደ ክልልም እንደ ከተማ አስተዳደርም ትኩረት ተሰጥቶ በተዘዋዋሪ ብድር መልክ የተሻለ ገንዘብ ቢገኝ በገበያ ማረጋጋቱ ላይ ህብረት ስራ ማህበራት አስፈላጊውን ቅድመ ዝግጅት አድርገዋል። በ2016 ዓመተ ምህረት ያለውን የኑሮ ውድነት ለመከላከል ባለፉት 11 ወራት በመሰረታዊ ህብረት ስራ ማህበራት በኩል ከ146,000 ኩንታል በላይ የግብርና ምርት ለሸማቾች ማቅረብ መቻሉን የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ኃላፊ አቶ ጌትነት አማረ ገልጸዋል። የ11ኛው ወር ሪፖርት ኦልሞስት ወደ 146,000 ኩንታል እና ከዚያ በላይ የሚሆን የተለያዩ አይነት ሰብሎችን ለሸማቹ እንዲቀርብ ለማድረግ ጥረት ተደርጓል። ወደ 746 የሚሆን የኢንዱስትሪ ውጤቶች ብር ወደዚህ አካባቢ የሚሆን ትራንዛክሽን በጣም እንቅስቃሴ የተወሰነ እንቅስቃሴ ተደርጎ እንግዲህ መንገዱ ምኑም አንዳንድ ችግር እንዳለ ሆኖ እዚያም አካባቢ የግብርና ምርትም ኢንዱስትሪ ውጤቶችን ለማምጣትም ጥረት እየተደረገ ነው። መሰረታዊ ህብረት ስራ ማህበራት የተፈጠረውን የኑሮ ውድነት ለማረጋጋት የጀመሩትን ስራ አጠናክረው እንዲቀጥሉ በየደረጃው ያሉ የመንግስት ተቋማት ለማህበራቱ በቂ ተዘዋዋሪ ብድር በመፍቀድ የገቢ አቅማቸውን ማጎልበት እንዳለባቸው ኃላፊው አሳስበዋል። ሁሉም ከተማ ሞክሯል፣ እውነት ለመናገር ሁሉም ከተማ ድጋፍ አድርጓል፣ ግን የሚጠበቀውን አድርጓል ማድረግ አይቻልም። ለምሳሌ አሁን ባህር ዳር በዚህ ዓመት በጣም የሚደነቀው ከዚህ በፊትም 10 ሚሊዮን እንደዚህ እየሰጠ መጥቷል። የተወሰነ ጊዜ እስከ 20 ሚሊዮን የመጣበታለ። በዚህ ዓመት ለየት ያለ ከፍ ያለ 60 ሚሊዮን ለሸማች ህብረት ስራ ማህበራት ሰጥቷል። በየደረጃ ያሉ የከተማ አስተዳደሮች፣ የወረዳ ምክር ቤት አስተዳደር ምክር ቤቶች በጀት እዚያው አካባቢ ሲመድበው ማህበራቶቹ ላይ ከጎናቸው ቁሞ የሚችሉትን ጥረት አድርገው የተሻለ ገበያ የማረጋጋት ሚናቸው እንዲወጡ እንዲያው ጥሬን ለማስተላለፍ ፈልጋለሁ። ድጋፍ ማድረግ ይጠበቅባቸዋል እውነት ለመናገር ቢኮዝ ብቻቸውን ህብረት ስራ ማህበራቱ ችግሩን ሊቀርፉት አይችሉም። በአማራ ክልል የሚገኙ መሰረታዊ ህብረት ስራ ማህበራት በ2016 ዓመተ ምህረት ገበያ ለማረጋጋት ወደ 540,000 ኩንታል የተለያዩ የሰብል አይነቶች መሰብሰባቸውን ከባለስልጣን መስሪያ ቤቱ የተገኘው መረጃ ያመለክታል።